ኢትዮጵያዊው በኦሎምፒክ የወርቅ ሜዳሊያ ተሸላሚና ብሔራዊ ጀግና ኃይሌ ገብረስላሴ በሀገር ውስጥ ያሉትን አማጽያንን ለመዋጋት የሚደረገውን ጥረት በመቀላቀል ትልቅ ዋጋ ለመክፈል ፈቃደኛ መሆኑን አስተውቋል። ጦርነት ሲባል እኮ ያው እስከዛው ድረስ ነው። ወደ ኋላ እኔ እዚህ ፈርቼ የምቀመጥበት ነገር የለም። ምክንያቱም እዚህ ቤቴ ይመጣላ ቤቴ ይመጣል ሲመጣ አናቀው ማን ምን እንደሚያደርግ ነገር አናቀው። በጥረታ ከሩጫ የተሰናበተው የ48 አመቱ ኃይሌ ገብረስላሴ ይህን ያለው ጠቅላይ ሚኒስትር አብይአህመድ ወደ ግንባር በማምራት ከህውሃት አማጽያን ጋር የሚካሄደውን ጦርነት ከፊት ሆነው እንደሚመሩ ካስታወቁ በኋላ ነው። አንድ አመት ያስቆጠረው ግጭት በሺዎች የሚቆጠሩ ሰዎችን የገደለ ሲሆን በሚሊዮኖች የሚቆጠሩ ከቤታቸው እንዲፈናቀሉ 400 ሺህ የሚሆኑ በትግራይ የሚኖሩ ሰዎች ደግሞ ለረሃብ እንዲጋለጡ አድርጓል። 27 የረጅም ርቀት ካርዶች ባለቤት የሆነው ኃይሌ አንድ የስፖርት ሰው የሰላም አምባሳደር መሆን እንዳለበት እንደሚያምን ቢገልጽም ወደ ጦርነቱ ለመሄድ መገደዱን ተናግሯል። ስፖርተኛ ሁሉ የሰላም አምባሳደር ለኔ አሁን ዘምታለው በየስል ሰው ወተምነት ይላል። አንተ በሽምግልና ይያልክ በስፖርት ውስጥ ይያልክ ስፖርት እኮ ሰላም ነው ፍቅር ነው ምናምን ነው። ሀገር ግን ህሉና ችግር ውስጥ ሲገባ ሀገር ግን አትኖርም አገር የመኖርና አለመኖር ውስጥ ስትገባ ምንድነው የምታረገው? ሁሉንም በቃ ታፈርሰዋል ማለት በቃ በሁሉም ላትገዛ። ባለፈው ወር የትግራይ አማጽያን ወደ ዋና ከተማዋ አዲስ አበባ ለመግባት ማስፈራራታቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ 6 ወር የሚቆይ ያስቸኳይ ጊዜ እንዲያውጁና ዜጎች በመታጠቅ ራሳቸውን እንዲጠብቁ ማዘዛቸው ይታወሳል። ዓለም አቀፉ ማህበረሰብ ግን ሁለቱም ወገኖች ጦርነቱን እንዲያቆሙ ሲጎተጉት ቢቆይም የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፈሪ ፌልትማን የጦርነቱ መባባስ ለውይይት የሚደረገውን ጥረት ሊያደናቅፈው እንደሚችል ስጋታቸውን ገልጸዋል።